በኢትዮጵያ ተጨማሪ 142 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስትር አስታውቋል የጣና ሀይቅን በተመለከተ የወጡ ያሉ ዘገባዎች እጅጉን የሚያስጨንቁና የሚያሳምሙ ሆነዋል በተለይም ደግሞ ከጣና ሀይቅ ጋር በተያዘ በተደጋጋሚ እየተባለ እንዳለው የወረረው መጤ የውሃ ላይ አረብ መባባሱና የመጨረሻል ደረጃ ላይ እንደደረሰ እየተነገረ ይገኛል ደቡብ ሱዳን በግዛቷ የግብፅ ጦር ሰፈር እንዲያቋቁም ፈቅዳለች የሚለው ዘገባ የተሳሳ ተስለመሆኑ እየተነገረ ይገኛል እነዚህና ሌሎችን ጨምረን በዝርዝር ዘገባ ወደ እናንተ የምናደርስ ነው የሚሆነው እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች በመለው ዓለም የምትገኙ ውድ ኢትዮጵያን በሙሉ ከምርጥ ሚዲያ ጋር ስለምትቆዩ ሀሳብ አስተያየት ስለምሰጡን እንደዚሁም ሰብስክራይብ ስለምታደርጉን ከወዲሁ ምስጋናችን የላቀ ነው አሁንም ደጋግመን የምንገልጸው ለምርጥ ሚዲያ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቡን በመቀላቀል በየዕለቱ በየሰዓቱ አዳዲስ ጉዳዮች ማግኘት ትችላላችሁ በቀጥታ ወደ ጉዳዮቻችን ስናመራ በኢትዮጵያ ተጨማሪ 142 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስትር አስታውቋል ባለፉት 24 ሰዓት በተደረገው 4120 የላብራቶሪ ምርመራ 142 ሰዎች የኮሮና ቫይረስ ተገኝቶባቸዋል በአጠቃላይም በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1486 ደርሷል ተብሏል በዛሬ 2 ማለትም ግንቦታ 262012 2012 ዓ ም ቫይረሱ የተገኘባቸው 84 ወንድና ሀምሳ ሰባት ሴት ሲሆኑ የዕድሜ ክልላቸው ከሰባት ዓመት እስከ 7ባስምንት ዓመት ውስጥ ይገኛል ተብሏል በዜግነት ያለውን ሁኔታ ስንመለከት መቶ ው ኢትዮጵያን ሲሆኑ ሁለቱ የፖርቱጋልና የጅቡቲ ዜጎች ናቸው ሲል የጤና ጥበቃ ሚኒስተር ከህብረተሰብ ጤና ኢኒስቲቱት ጋር በጋራ ባወጣው መግለጫ አስታውቋል ቫይረሱ የተገኘባቸው 126 ሰዎች ከአዲስ አበባ ሲሆኑ ሁለት ሰዎች ከአፋር ክልል ሰባት ሰዎች ከኦሮሚያ እንደዚሁም ደግሞ ስድስት ሰዎች ከአማራ አንድ ሰው ከሶማሌ ክልል ናቸው ተብሏል በተጨማሪም እንግዲህ በትላንትና ሁለት አስራ አምስት ሰዎች ዘጠኙ ከሶማሌ እንደዚሁም ደግሞ ስድስቱ ከአዲስ አበባ ከበሽታው ያገገሙ ሲሆን በአጠቃላይ በሀገራችን ከመጋቢት አራት ጀምሮ ማለትም ቫይረሱ ወደ ኢትዮጵያ ከገባበት ጊዜ ጀምሮ 246 ያህል ሰዎች በቫይረሱ ተይዘው ያገገሙ ስለመሆናቸው ተነግሯል ከዚህ በተጨማሪም ሌላው የዛሬ አሳዛኝ የሚባል ዜና በኢትዮጵያ የሟቾቹ ቁጥር 17 መድረሱ ነው ከኮሮና ቫይረስ ጋር በተገናኘ እንግዲህ በዛሬ ሁለት በተለይም በ24 ሰዓታት ውስጥ በተሰራው ጥናት ወይም ደግሞ ምርመራ የሶስት ሰዎች ህይወት በኮሮና ቫይረስ እንዳለፈ ተገልጿል የመጀመሪያዋ የ71 ዓመት ሴት የአዲስ አበባ ነዋሪ ሁለተኛ የ46 ዓመት ወንድ የኦሮሚያ ክልል ነዋሪ ሶስተኛ የ40 ዓመት ወንድ የደቡብ ክልል ነዋሪ ናቸው ተብሏል የመጀመሪያው ግለሰብ ሆስፒታል ውስጥ ህክምና ሲከታተሉ የቆዩ ሲሆን ሁለቱ ህይወታቸው አልፎ ለአስክሬን ምርመራ በሆስፒታል በተደረገ ምርመራ የኮሮና ቫይረስ ተገኝቶባቸዋል ተብሏል በአጠቃላይ በሀገራችን የኮሮና ቫይረስ ተገኘባቸውና ህይወታቸው ያለፈ ሰዎች ቁጥር 17 መድረሱ ተረጋግጧል ማለት ነው ይሄ ነው እንግዲህ የሚያስፈራውና በኢትዮጵያ ውስጥም የኮሮና ቫይረስ ምን ያህል በአስፈሪ ሁኔታ እየተስፋፋ እንዳለ የሚያሳየው በተለይም ደግሞ ለሌላ ህክምና የሚሄዱ ወደ ሆስፒታል ማለት ነው ስድስት ያህል ሰዎች የኮሮና ቫይረስ እንደተገኘባቸው እየተገለጸ ይገኛል ይህም እንግዲህ ቫይረሱ ምን ያህል ውስጥ ለውስጥ እንደተስፋፋ ከዛ በተጨማሪ ሰዎች ቫይረሱ እንዳለባቸው ሳያውቁ እንኳር ህይወታቸው እያለፈ ስለመሆኑና ለሌላ ምርመራ ወደ ሆስፒታል በሚሄዱበት ወቅት ቫይረሱ እየተገኘባቸው ስለመሆኑ በደንብ የሚያሳይ ነው የጥቁር አንበሳ ስፔሻላይዝድ ሆስፒታል ባልደረባ ረዳት ፕሮፌሰር ወንደሰር አሞኘ ለሪፖርተር እንዳሉት ካለፉት ሳምንታት ጀምሮ እውነተኛው ወረርሽኝ እየታየ መሆኑና በጥቁር አንበሳ ስፔሻላይዝድ ሆስፒታልም ለሌላ ህክምና መጥቶ የነበሩ ስድስት ሁማን የኮሮና ቫይረስ እንደተገኘባቸው ገልጸው ሆስፒታሉ ብዙ ነገሮች ላይ የሰራና እየተዘጋጀ መሆኑን ጠቁሟል ከዚሁ ጋር በተገናኘ ለህሙማን የተዘጋጀው የሚሊኒየም አዳራሹ የኮቪድ-19 ህክምና ማዕከል አርባ የጽኑ ህሙማን መኝታዎች ና አንድ ሺህ ጽኑ ያልሆኑ ህሙማን ታካሚዎች አገልግሎት መስጠት እንደሚችል ተነግሮለታል የላብራቶሪ የመድኃኒት ቤት የጠና ባለሙያዎች ልብስ መቀየሪያ መታጠቢያዎችና ሌሎችም ክፍሎች እንደተዘጋጁለትም ተጠቅሷል ከማዕከሉ የጥበቃ ሰራተኞች ጀምሮ የህክምና አገልግሎት ለሚሰጡ ነርሶችና ዶክተሮችም በቂ ስልጠና እንደተሰጠ ተገልጿል የጤና እና ሌሎች ሰራተኞች ለቫይረሱ ተጋላጭ እንዳይሆኑ በተለይም የአየር ስርዓት ፍሰቱን ለማስተካከል የሚረዱ መሳሪያዎች ተገጥመዋል ከማዕከሉ የሚወገዱ ፍሳሾች ለብቻ ይወገዳሉ ደረቅ ቆሻሻም እንደዚሁ በዘመናዊ መሳሪያ በመታገዝ ይወገዳሉ ተብሏል ከዚሁ ጋር በተያያዘ ከኮሮና ማለታችን ነው ወደ ጎረቤቶቻችን ስናምራ በኤርትራ ሁለት ሰዎች በኮቪድ መያዛቸው ተሰምቷል በአስመራ ከተማ ሲካሄድ የቆየ መጀመሪያ ዙር የኮሮና ቫይረስ ኮቪድ-19 ምርመራ በትላንትና ሁለት መጠናቀቁ ሲታወቅ 4659 ሰዎች የላብራቶሪ ምርመራ የተደረገላቸው ሲሆን ከእነዚህ መካከል 4658 ሰዎች ከቫይረሱ ነፃ ሲሆኑ አንዲት ሴት በቫይረሱ መያዟ ተረጋግጧል ከእሷ ጋር ንክኪ ያላቸው 13 ሰዎች ተለይተው ወደ ለይቶ ማቆያ የገቡ ሲሆን ከእነዚህ መካከል ባለቤቷ በቫይረሱ መያዙ ተረጋግጧል ማለት ነው ከዚሁ ጋር በተገናኘም በዩጋንዳ በኮቪድ-19 የተያዙ 11 ኤርትራውያን መገኘታቸው እየተነገረ ይገኛል በአጠቃላይ እንግዲህ አፍሪካ ውስጥ በኮሮና ቫይረስ መያዛቸው የተረጋገጠ ሰዎች 16100 ደርሰዋል ከእነዚህ መካከል 4522 ሰዎች ሲሞቱ 69327 ሰዎች በተደረገላቸው ህግምና እንዳገገሙ ተረጋግጧል እንግዲህ በአፍሪካ ከፍተኛውን የሞትም ሆነ እንደዚሁም ደግሞ ኬዙ የታያየባቸው ሰዎች ቁጥር በማስመዝገብ ደቡብ አፍሪካ ግብፅና እና ናይጄሪያ ከአንድ እስከ ሶስት ያለውን ደረጃ እንደያዙ ተነግሯል በአጠቃላይ ከኮሮና ቫይረስ ጋር በተገናኘ ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ ወደ ሌሎች መረጃዎች ስናመራ ጣና ሀይቅን የወረረው መጤ የውሃ ላይ አረም መባባሱ እየተነገረ ይገኛል በአካባቢው የሚኖሩ ወገኖች በባህላዊ መንገድ በደቦ እንቦጭ የሚሉትን የውሃ ላይ አረም ለማስወገድ እያደረጉ ያለውን ጥረት የኮሮና ተዋሲ መስፋፋት ስጋት ሆኖ እያሰናከለ ነው ተብሏል በተለይ ስርቃ ደንጉሬ ምጥረሃ አባወርካ ቻሃና ለንባ በተሰኙ ቀበሌዎች አረሙ መስፋፋቱን በተለይም ደግሞ ዶቼቭላ በዘገባው ላይ አስፍሮታል የጎንደር ዙሪያ ወረዳ ነዋሪ የሆኑት አቶ አወቀ ቢራራ ለዶቼቨሌ እንደተናገሩት ምንም እንኳን ህብረተሰቡ በዚህ ስራ መሳተፉን ቢፈልግም በሽታው እንዳይስፋፋ 5 ሰዎች ብቻ ተራርቀው እንዲያከናውኑ በመወሰኑ የተፈለገውን ውጤት ሊያመጣ እንዳልቻለ ተናግሯል በዚህ ሂደት ውስጥም እንግዲህ በተለይ ከዚህ ቀደም ሲደረጉ የነበሩ ርብርቦች በአብዛኛው በከፍተኛ ሁኔታ በርካቶችን ያሳተፉ ቢሆንም አሁን ላይ ግን ከኮሮና ቫይረስ ጋር በተገናኘ ያለው ሁኔታ እጅጉን አስቸጋሪ በመሆኑ 50 ሰዎች ብቻ ተራርቀው የአረሙን ለማጥፋት የሚደረገውን ጥረት እንዲቀላቀሉ ቢደረግም ያን ያህል አመርቂ ውጤት እንዳልመጣ ተገልጿል በዚህ መሰረት ስራው ተጀምረው ከተለያዩ አቋማትም ሆነ ሰዎች መጥተው እየተረባረቡ ቢሆንም ካለው ሽፋን አንጻር የሚሰራው ተመጣጣኝ እንዳልሆነ አመልክተዋል። በተለይም በማህበራዊ መገናኛ ብዙሃን የተለያዩ ወገኖች ጣና እንታደግ የሚል ጥሪያቸውን በአሁኑ ወቅት እያሰሙ ይገኛሉ በአንድ ወቅት የተጀመሩ ጥረቶችና የተለያዩ ዘዴዎችን የመጠቀም ሙከራዎች ከምን ደርሰው ይሆን የሚለውም የበርካቶች ጥያቄ ነው በጊዜው እንግዲህ በርካቶች የተለያዩ እርዳታችን ለማድረግ ቃል ገብተው ነበረ ያ ግን አሁን በእንጥልጥል ላይ ያለ ከመሆኑ የተነሳ የጣና ይቅም በርካቶች እንዲታደጉት የሚጠየቅበት ጊዜ ላይ እንደተደረሰ እየተነገረ ይገኛል መንግስትም ትኩረት እንዲያደረግበት በተለይም የአካባቢው ነዋሪዎች እየገለጹ ይገኛሉ በመጨረሻ የምናነሳው ዘገባ ደቡብ ሱዳን በግዛቷ ግብፅ የጦር ሰፈር እንድታቋቁም ፈቅዳለች የሚለው ዘገባ ሀሰት ስለመሆኑ እየተነገረ ይገኛል የደቡብ ሱዳን በግዛቷ ውስጥ ግብፅ ጦር ሰፈር እንድታቋቁም ፈቃድ ሰጥታለች እየተባለ የሚነገረው ሀሰት መሆኑን ዛሬ ጠዋት የአገሪቱ ጦር ሰራዊት አስታውቋል ከትናት ጀምሮ የተለያዩ ምንጮች ግብፅ በደቡብ ሱዳን ውስጥ ጦር ሰፈር እንዲኖራት ጥያቄ አቅርባ ተቃባይነት እንዳገኘች ሲናፈስ እንደነበር ይታወሳል መረጃው የደቡብ ሱዳን መንግስት በጥያቄው ተስማምቶ በሀገሪቱ ምስራቃዊ ክፍል ከኢትዮጵያ ጋር በሚያዋስ ነው ፓጋክ ተብሎ በሚጠራው ቦታ ጦር ሰፈሯን እንድታቋቁም ፈቅዷል የሚል ነበረ ነገር ግን የተባለው ነገር ሐሰተኛ ዜና ነው በሁለቱም አገራቱ ስምምነት ተደርጎ ቢሆን ኖሮ የደቡብ ሱዳን ጦር ሰራዊት ቀደም ብሎ መረጃው ይደርሰው ነበረ ሊያውቅ ይችልም ነበረ ተብሏል በተለይም ደግሞ ከመከላከያ ጋር ባለው ሂደት ውስጥ ምንም አይነት ስምምነት አልተደረገም ሲሉ አንድ ስማቸው እንዳይገለጽ የፈልጉ የደቡብ ሱዳን ከፍተኛ የጦር ባለስልጣን መናገራቸው ተዘግቧል የጦር ባለስልጣኑ ጨምረውም እንደተናገሩት ከኢትዮጵያ ጋር የመከላከያ ስምነት ስላለን ያንን በመጣስ ምንም አይነት ነገር አናደርግም ኢትዮጵያ የዛሬዋ ደቡብ ሱዳን እንድትመሰረት ከፍተኛ አስተዋጽኦ አድርጋለች ሲሉ ከኢትዮጵያ ጋር ያላቸው ግንኙነት ምን ያህል ጥሩ እንደሆነና በተለይም ደግሞ ኢትዮጵያ ጋር ያላቸውን ጥብቅ ቁርኝነት ላይ እንደዚሁ ክህደት ለመፈጸም ፍቃደኛ ስላለመሆናቸው እየተነገረ ይገኛል ይህንንም በሐሰት የሚያራግቡት የግብፅ የመገናኛ ብዙሀን እንደሆኑ መናገራቸው እንደዚሁ ተዘግቧል ከምርጥ ሚዲያ የዝናቸው መረጃዎች እነዚህ ይመስላሉ በድጋሜ መልካም ቆይታ